እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት እሳቸው ሰጡና በመቀጠል ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል የኢትዮጵያ ካቶሊካዊት ቤተክርስቲያን የጳጳሳት ጉባኤ ፕሬዝዳንትና የኢትዮጵያ ማጥቃማት ጉባኤ የበላይ ጠባቂ እንዲሁም በመቀጠል ፓስተር ጻድቁ አብዶ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንትና የኢትዮጵያ ማጥቃማት ጉባኤ ጠባቂ እንዲሁም ቄስ ዶክተር ዮናስ ይገዙ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ፕሬዝዳንትና የኢትዮጵያ ማጥቃማት ጉባኤ የበላይ ጠባቂ እነሱ የተወሰነ አጠራጣሪ ያለ ሰዓት ማብራሪያው አጠቃላይ ያለው አቅጣጫና የዛሬ ክንውኑ የተመረጡቻቸውንም ጉባኤውን ወክለው ይሰጡና በመጨረሻ ማልበሻውን የኢትዮጵያ ማለት ተቋማት ጉባኤ የበላይ ጠባቂ አባቶች ሰብሳቢ የሆኑት ብፁዕ ቅዱስ
አቡነ ማቲያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እሳቸው በመወከል አጠቃላይ ማልበሻውን ይሰጡናል ማለት ነው። በቀጥታ ወደ ክብር ሻህጅ ይላል። ለዚህ ያበቃንን አላህ አልሐምዱሊላህ ለማለት ወዳለሁ። ሰሞኑን ከሳምንታት በፊት በኢትዮጵያ የሃይማኖት ተቋማት መካከል በተለይም በቅዱስ ኦርቶዶክስ እና ሌሎች ሃይማኖት መካከል ቅሬታ እንደተከሰተ ሲወራ የነበረ ነገርም ነበረ። እውነትም አባቶችም አዝኖ ነበረ። የነሱ ማዘን የሁላችንም የሚያሳዝን ነው። የእነሱም ስሜት የሁላችንም ስሜት ነው እና እኛ አንድ ሀገር ያለን ሌላ ሀገር የሌለን ሰላማችን ለሁላችንም ወሳኝና አንዱ ከፍቶ አንዱ ተደስቶ መኖር የማይችልበት አገር ውስጥ ስላለን የተዋህዶ ኦርቶዶክስ ቤተ ክርስቲያን ሲከፋት ሁላችንም ይከፈናል። ተደስተን የምንኖርበት ሁኔታ አይኖርም። ይህንን አስመልክቶ ምንም ቢሆን ምንም በተከሰተው ክስተት እነሱ አዝነው ስቀመጡ ቤታችን ደስ ብሎ መቀመጡ ስላልተዋጠልን ሸሪአችንም የሚያዘው ይሄ ስለሆነ አላህ በቁርአኑ አተእምሩነ ናሰ ቢልብሪ ወተንሰውነ አንፉሰኩም፣ እናንተ የሃይማኖት አባቶች ሆይ ሌሎቹን ትመክራላችሁ ራሳችሁን እሳት መክሩምን? ሌሎቹ የተጣሉ የተከፉትን ይቅርታ ተባባሉ ብለን ስንሰብክ በምራሳችን መካከል ዳሞ ስከሰት ማን ልመጣልን ነው? ይህንኑ አውቀን ይቅርታ ምንም ቢሆን የእናንተ ማዘን የሁላችንም ነውና ይቅርታ፣ አላህም ይቅርታ ያደርግልን፣ ህዝባችን ባለበት ሁሉ ይቅርታ ይደራረግ፣ የተከፋ ሁሉ ይቅርታ እንድደራረግ፣ ለሀገራችን ሰላም ለወገናችን ሰላም አላህ ያውርድልን ለማለት ወደዚህ መጥተን ይኸው ዛሬ በደስታ በምርቃና በፈገግታ በመሳሳቅ በመቀባበል በመናናቅ እንዳያችሁ አልሐምዱሊላህ ወደ መደበኛ ስራችን ተመልሰን ሰይጣን ሞተ፣ ጠላት ሞተ። እኛ በፍጹም ልዩነታችን በማይመለስ መልኩ አንድነታችን አጠናክረን ለወደፊት ለመቀጠል ቃል ተግባብተን ይኸው ዛሬ መለያታችን ህዝባችን እንድሰማ እንድካፈል እንዲያግዘን ለማለት ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። እሺ፣ የእግዚአብሔር ስም የተመሰገነ ይሁን። እኔም ዛሬ በዚህ በቅዱስነታቸው በፓትርያርክ ጽሕፈት ቤት የኢትዮጵያ ሃይማኖት ተቋማት የበላይ አባቶች ተገኝተው እሳቸውንም ለመጠየቅ ሌሎችንም አባቶች ለማነጋገር መጥተን ትልቅ አቀባበል ላይ ተደረገልን። በጣም ነው ደስ ያለን። ምክንያቱም እኛም የምንጠብቀው ይሄንን ነው። በሀገራችን በኢትዮጵያ ይህች ኦርቶዶክሳዊት ተዋህዶ ቤተክርስቲያን እናት ቤተክርስቲያን ስለሆነች እናት ደግሞ በማንኛውም ሁኔታ በልጆቿም ሆነ በጎረቤቶቿ በሌላ ሁሉ በሚደርሰው ችግርም ሆነ ይቅር ማለትና ይቅርታ መቀበል የምታውቅበት ስለሆነ ዛሬ ይህንን ይቅርታ ስለተቀበል በጣም ደስ ይለናል። እኛም
بازنا منفسنا يقرطايت إياكنا مكنياتهم جاي تيبيا همانو تقوامات يونا سرهول التامتونا ترات يمي أدرقو أهونم بهز باتش محاكل مكة بابر متزازن مدقاقة فندينورنا كزام مالفورمو أهون باقراتش اللاي يتبسروا يسلام بسرات امدر لاي وردو هزباتشن اندت انتو من دا امناتو ان دا يهي مانوتو تقابابرو منو ربات اگر اندتوننا اتوبيا مهاجراتشن كات انت جمرو بهاي مانوت مكبابر متتاوقنو با افريكا بچار اللم با عالم درجة متتاوقناتنا اهم لفرس مفلقو انداند افراش أملكا كتير الله جونم وده في تجسسان بهبرتاتشن محكل يالون عند الناس لما تناكرنو زاري الزمتن هي بركة النعبة يكرتا منفس يهنن سراتشن وده في تلما كتلنا إنيام براساتشن محكل يالون على مقبابات راساتشن لما فتات تصمامتن وده في تمدمو حزباتشنن يبلتا وده تشالو سلامنا ورتشالو عندنت مكبابر اندازاقو مادر على مالت بمجمرا ينيا راساتشن يطفانم طفاتم كاللسون هلو أسوقدن بهبرت عندن نور بلان تصمامتنو زاري بدستا كزه بيت من وطاونا يا ميديا سووشن نامسقنا لن يهنن اوناتون هاكون عند تستلال فلن عدرا ان الالن يميلي عجي سيهون يميقرانين عندي ميارغن بزات سلالون باقراتشن باهمانو توجه مكاكل يالون عند التاقو عدرا لمالاتشن من رولناتا يكزيابير سميت مسقنا يهون مسعافو ميميلو انجدي هي مبالا ما اقرب ستهد بالنجيرا بانتلا يهون نگر يالو كمسالة هيدنا مجمريا تارك نوميلو ودي نايكر تاتيك نوميلو سلزي هي نغاري تفترو نغار من دن نو بلن نيا بزي بمازناچو كرتا نلالن ودفيت يالوتن گوداوچ گن بسافيو گيزي وسدن يمنايو يهونال مكنياتوم بايتيوپيا وست كقرب گيزي ودي باي مانتوچ ماكل آلوتاي بهونه منگد سوچ بتلي بسوستو ماكل نو مي بيساو سلام ككريستيانو غار كريستيانو چون دمو بتالي وانجيلان كاورتودوكس غارا ملي اغاچ ميشل نغر كلهم بيت چگر آلنا هين چگر گيزي وسدن اند هايمانوت اباتوچ بلاي طباقيوچ انيا راساچن گيزي وسدن زلاقي هونه مفتي ميياگنيبت منگد انفلگالن باچرو گن بانت لاي اندي درگب ما تودون اتا درگ يميلون اوقاما حق بانت اندي درگ لمتفلگون ما انتم ادرگ كبر لمي قباون كبر مستتن مصاف قدسو سلمي استمر بزيهو ملك زاري منبر باترايك تغينتن كليلوچم باباسات غارا توايتنال سايقاتل بقتل مهون አለበት انيا باغراچن هيونا بطورنتوس اسالفن اون دمو سلام يايين بالنبت عندي ببهير عندي ببوليتيكا مي هونو طب مقسقس አሁን ደሞ ወደ ሃይማኖት ከዞረ ማብረጃ ማይኖረው ሃይማኖት ከባድ ነገር የማንም ሰው እምነት ማንም እንዲያንቋሽበት ማንም አይፈልግም ስለዚህ የሌላውን እምነት በማንቋሸሽም የሚገኝ ክብር ስለማይኖር እንግዲህ በየቤታችን ያሉትን ምን መከራው ምን ገጸው ለተበቀ ሆኖ በጋራ ግን ችግሩ ምንድነው ብለን ጊዜ ወስደን በደንብ አይተን ለወደፊት እነዚህ ችግሮች እንዳይከሰቱ من مكرب بجزيل أسكم تلال زاري وقن سلاس زناتشو يكرتا زاري بتكبرو بسوانا باتو تشاتشن زند تغنتن كاد كيت سامنتات بفيت سلتفترو انداندو نيتاوش لما نقاقر نا يكرتا لما تأيك يكرتا لما قبل ادل سلاغنين جيكبات عمد السبلونال يكرتا بيتنياوم امنت مسرتاوي قداي نو كريستنام يهون اسلمنا يكرتا وطيت
ناتشو نعم آمانيو تشهنو بكريستنا أستميرو إكزيابهير يكر سلالينو نا أباتوش بمازناتشو إنات بيت كريستيان بمازنوا دنگتنال إنات بيت كريستيان ستازن يزدنگتال سلازي يكرتا تأيكنال يكرتا آرقوال يكرتا تقبلنال يهم مالت إرك وردوال إرك كورده بوحالا لازي قدائي من نشابهونو قدائي وچنا بلي روچ قدائي وچلاي لمن نقاقر نهو الدلو كفيت لفيتاتشن عالي إن مكرالن ميمنانيم كي يوغنو يالوت ونيتا ودى سلامن دتك أيري يليكونيس جنبي بامي هونو قدائي وچزوريا بكتاي لمن نقاقر يهي ونيتا يدلين دفتره እንዴ ገነዘቡን ፈልጋለን እጅግ ደስ ብሎናል ስለተቀበላችሁን ብፁዓን አባቶች እግዚአብሔር ይስጥልኝ አመሰግናለሁ አመሰግናለሁ ቀደም ስለ አባቶች እንደተናገሩት ካሁን ቀደም በነበረው በሃይማኖት ተቋማት ጉባኤ በተከሰተው ክስተት ላይ ውይይት ለማድረግ የሁሉም የቤተ እምነት አባቶች ባንድ ላይ እንደመጡ በጉዳዩ ላይ ተነጋግረው መግለጫ እንደሰጡ በተጠራው ስብሰባ ላይ ባለመገኘታችን ምክንያት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ባይለቱ አዝኗል የየእምነታችን አስተምሮ እንደተጠበቀ ሆኖ በአንድ ላይ በጋራ ጉዳይ በሰላም እንዲሁም ደግሞ ከጋራ የምንሰራቸው ነገሮች ስለነበሩ ይሄንንም ስራ ለአለፉት 12 አመታት ስናካሄድ ስለቆየን ችግር ሲከሰት ያንን ችግር መፍቴ ለመስጠት በእለቱ ባለመገኘታችን ሲያዝኑ በርግጥ ማዘናቸው ትክክል ነው ብለን ተቀብለናል ዛሬ እዚህ ስፍራ መጥተን ነሱም በፍቅር ተቀብለውን አስተናግደውን ስላዘናችሁ እኛም ይቅርታ ብለናችሁ ተቀበሉናልና ለዚህ ከልብ እናመሰግናለን ማበር ወይም ደግሞ ማደም ማጥያት ነው መጽሐፍ ቅዱሳዊም ስላይደለ አመጽ ማለት ነው ወለላ ነጋገር አመጽ ደግሞ ኃጢያት ነው እግዚአብሔርም ቃል የማይፈቅደው ነገር ነው ስለዚህ ያው ይከሰታል እና የተከሰተውበትን ምክንያት ገልጸናል በዚህ ወደ መስማማት በመምጣታችንና ተቋሙ የኢትዮጵያ ሃይማኖት ተቋማት ጉባኤ አባል ሃይማኖት ተቋም እንደነበረ ስራውን እንድቀጥል ያሉትን ችግሮች የተከሰቱትን ክስተቶች ደግሞ በሂደት ለማረም ለመወያየት ስለወሰነን በዚህ በጣም ደስተኞች ነን እንግዲህ ነገሮችን ሁሉ በፍቅር ነው ማድረግ ያለብን ከፍቅር ውጭ የምናደርጋቸው ማንንም ማናስተምረን የእግዚአብሔር ቃልም የሚያስተምረን የእምነታችን ሁሉ መሰረትም የእግዚአብሔር ቃል የሚያስተምረን መጽሐፍ ቅዱስ የምታደርጉትን በትህትናና በፍቅር አድርጉ ይላልና የውለው መሰረት ስለሆነ ይሄንን እንግዲህ ዛሬ ትንሽ ሻክሮ የነበረው ክፍተት ተፈጠረውን በጋራ በመዋየትን በመፍታታችን በጣም ደስ ብሎናል የቀረውን በሂደት ውስጥ በመዋየት ነገሮች መስመር የሚይዙ ይሆናል ስለዚህ አባቶች ስለተቀበሉና ስላስተዋሉን ያዘኑትን እኛ ይቅርታ ስላልንና እነሱም ይቅርታ ስላደረጉ ከልብና አመሰግናለን አመሰግናለሁ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ እኛ የሃይማኖት ተቋማት የበላይ ጠባቂዎች እንደዚሁም በዛ ቀጥሎ ያሉት የእምነት ድርጅቶች ሁሉ የሰላም ቤቶች ናቸው እኛም የሰላም ጠባቂዎችና አስጠባቂዎች ነን እንግዲህ እኛ ለሌሎች ሁሉ የመልካም ስራ ምሳሌ መሆን ስለሚገባ በዚሁ ተሰብስበን ወንድሞቻችን የሃይማኖት ተቋማት የበላይ ጠባቂዎች እንደተናገሩት
يكرم ببالو بتعم لها قرم لو جنم لهاي معلوتهم لراسات جنم يتقمال بلن سلام من نبتنو إن إنيا يكر بنل زافر دمو لإنيا يكر ندميلن ثنقروال بقدوس متعف إن يكر تا غريه يكذابير غنزبناو يكر باي كذابير ناو إنيا دمو لبتاچ وچاچن ويم لبدلون سوي يكر تا مادرك ثقبيناو يبكذابير تزاد مسارات إن داري ياو قدم إن ثنقروا هلو ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መንበረ ፓትርያርክ ሁላችንም የሃይማኖት ተቋማት የበላይ ጠባቂዎች ተሰብስበን የተሰማንን ቅሬታ በመተው ይቅርታ መደራረጉ የጅግ የሚያስደስትና ደስ የሚያሰኝ ነው። ከዚህ ደረጃ ላይ ያደረሰን ነገር ስላለ ነው ይሄን ሁሉ የሆነው። ነያ ደግሞ ወደፊት እንዳይቀጥል ተከባብሮ መኖር ሰው የራሱ ሃይማኖት የሚከበርለት የሌላውን ያከበረ እንደሆነ ነው። ስለዚህ በተለይ ደግሞ ሃይማኖት በጣም እንዳይን ብለን የሚጠበቅ ነው እና በዚህ ጉዳይ ላይ ሰው ሁሉ ቶሎ ስለሚቆጣ የተነገረውን ነገር ሁሉ አስቆጥቶት ያለውን ወገናችንን ሁሉ ለማስተጋገስ እና ደግሞ በዚሁ በተደረገው ይቅርታ ሁሉን እንዲቀበለው ለማድረግ ነው። በዚህ ተሰብስበን እንግዲህ እነን ይቅርታ ያደረግነው የተቀበል ነው። ይቅርታ መደረግ የጋራ ነው። ሁሉም እንደው መቼም ይቅርታ ይቅር በመባባል እግዚአብሔር ይወደዋል። እግዚአብሔር ይወደዋል። እኛ ቀድም እንዳልኩት ለሌሎች ምሳሌ ሆነን የሀገር ጉዳይ ሲነሳ ችግር ሲነሳ ይቅርታ እንዲደራረግ ህዝብን ማስተማር መምከር ማስተማር ስራችን ነው ኃላፊነታችን ነው። ስለዚህም በዚሁ ምክንያት ሁላችንም ተማምነን ለወደፊትም እንዳይቀጥል ያ የተነገረው ነገር ሁሉ ያ የደረሰው ወቀሳ በቤተክርስቲያናችን ላይ የደረሰው ነቀፋ እንዳይደገም ለማድረግ ለወደፊትም ጥንቃቄ እንድናደርግ ለወደፊት በየእምነታችን ያለውን ችግር ሁሉ እንድንቀርፍ ነው እንግዲህ ሁላችን የተማመንበት። ደግሞ ሳምንቱ ይቅርታ ወራት ስለሆነ በዚህም በእኛ በኩል ያለውን የሃይማኖት ተቋማት የበላይ ጠባቂዎች ደግሞ ኛም ይቅር ማለት አለብን። ሌላውም ሁሉ በይቅርታ ሁሉም መስማማት አለበት ብለን ነውና በእውነቱ በዚህ ሁድዚህ ድረስ አሳስቧችሁ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅር ብለዋታልና ሄደን እዛው ይሄን ይቅርታ ሁሉም ሁላችንም እንተባበረን ይቅርታ እንጠያየቅ ብላችሁ በመጣታችሁ በጣም እናመሰግናችኋለን። የሃይማኖት ተቋማት አባታችሁ እዚህ መጣችሁት ሁሉ እና በጣም እግዚአብሔር የሚወደው ስራ ነው የተሰራው። ወደፊትም እንደዚሁ ጥንቃቄ አድርገን ባጭሩ አንዳንድ ችግር ሲነሳ በማወቅም ባለማወቅም አንዳንድ ችግሮች ሲነሱ ባጭሩ ማስቀረት ነው የሚገባው። እግዚአብሔርም ይቅር ብትሉ ይቅር ትባላላችሁ፣ ይቅር ካላላችሁ ግን ይቅር አትባሉም ነው እንግዲህ። ይቅርኛ ይቅር ካላደረግን እግዚአብሔርም ይቅርታ አያደርግልንም ማለት ነው። ሁላችን ሃይማኖታችን ሁሉ ተመሳሳይ ነው። እዚህ እንደዚህ አይነቱ የትምህርት የጋራችን ነው የኦርቶዶክሶች አይደለም። እና እግዚአብሔር አምላክ እንግዲህ ይቅርታውን ያደርግልን፣ እኛ ይቅር እንዳልን ሁሉ እግዚአብሔር ደግሞ ይቅር ይበለን ሁላችንንም። እግዚአብሔር አምላክ በረድየቱ ይጣበቃል። እግዚአብሔር ይባርካችሁ ይቀድሳችሁ። ተባረኩ።